نون التواوس ملكة ملك النقارة ديناتشن النوك اللبن عدرا አሰላሙ አለይኩም ወራህመቱላህ በአንድ ወቅት ካንዶ ዳጄ ጋር ሰፈር ውስጥ በመንቀሳቀስ ላይ ይያለን ያንድ ጓደኛውን ህፃን ልጅ መንገድ ላይ ተመለከተና አነሳው ከዚያም አገላብጦ ሳመውና እንደ ቀልድ እንዲህ አለው አቤትኛ የደረስንበት ቦታ ለመድረስ የሚጠብቅ ህልፋትና ድካም ኬጂ የሚባል አለ ከዚያ ኤሌመንተሪ ከዚያ ሃይ ስኩል ከዚያ ዩኒቨርሲቲ ከዚያ ስራ ፍለጋ ከዚያ ትዳር ፍለጋ እያለ ብዙ ቆጠረለት በንግግሩ እንደው እንደዋዛ በዚህ እድሜ የመጣሁበትን መንገድ መለስ ብዬ አሰላሰልኩ ድካሙና ጉዞ ገዝፎ ታየኝ በልጅነት ነበር ከቤት የወጣሁት የደረስነትን ህይወት እስኪ በቃኝ አይቻለሁ በመንገዱም ብዙ ተቸግሬያለሁ በትምህርት ዓለም ብዙ ወድቄ ተነስቻለሁ ላጤነትን እስከ ጥግ ድረስ ኑሬበታለሁ አሁንም ቢሆን የዱንያ ፈተናዋ እንዳለ ነው እርግጥ ነው የኔ ህይወት ከሌላው የሰው ልጅ ህይወት የተለየ ነው ብዬ አላስብም ዱንያ ሌላውን አፈር እንዳበላችሁ ሁሉ እኔንም አፈር ደጬ አብልታ አሳድካኛለች በለምጩ ዓለም ጣንገርፋ እዚህ አድርሳኛለች እስከ መቃብር አፋፍ ድረስ አሁንም ግርፋ ይቀጥላል አይቆምም ሁሌም መርሳት የሌለብኝን አንድ ነገር ለኔም ለናንተም ላስታውስ ዱንያ ከመስበውና ከመታስቡት በላይ የድካም አገር ናት አላህም እሱን እስከምናገኘው ድረስ እንደምንደክም ነግሮናል ስለዚህም እኛም ይህች አገር አድካሚ መሆኗን አውቀን ባህሪዋን ተገንዝበን ልንኖራት ይገባል በሷ ላይ እስካሉ ድረስ እረፍት አይታሰብም ወደውሃ ተገብቶ ቀዘቀዘኝ አይባልም ዱንያ በአንድ ብቻ ሳይሆን በብዙ ነገር ታደክማለች በኑሮ ራሳችንን ለመለወጥ በመናደርገው ጥረት ታደክመናለች በኢማን ለመሻሻል በመናደርገው ትግል ታደክመናለች በትምህርት ለማደግ በስነ ምግባር ከፍ ለማለት እነኚህ ሁሉ በነጻ የሚገኙ አይደሉም ያደክማሉ ድካሙ ደግሞ የአንድ ሰሞን ብቻ አይደለም የእድሜ ልክ ነው የሰው ልጅ ሆይ እንግዲያውስ ቁርጥህን ወቅ ዱንያ ላይ እስካሉ ድረስ ምንም እረፍት የለም ዱንያ በየቀኑ የምታቀርብልን አጀንዳ አላት መደፈን የሚገባው ክፍተት አላት የዕለት አጀንዳዋን ለመዝጋትና ክፍተቷንም ለመሙላት ከጧት እስከ ማታ ከማለዳ እስከ ምሽት ከልጅነት እስከ ዕውቀት ከህይወት እስከ ህልፈት ትደክማለህ በመጨረሻም ከጌታ ጋር ትገናኛለህ በምድር ላይ ስላሳለፍከው ህይወትም ትመረመራለህ በአላህ ፈቃድ ዱንያ ላይ እንድትገኝ የተደረከው የሰው ልጅ ሆይ በእድሜ ቁጥር ከታች ከመካከለም ሆነ ከላይ ያለው ሰው ሆይ ዱንያ ውስጥ ስትኖር ያሰብካቸው ነገሮች በቀላሉ ለታሳካ እንደማትችል ከወዲሁ እወቅ እንደምትደክምና ድካምህም ከባድ እንደሆነ አስቀድመህ ተገንዘብ ለከባድ ድካምም ራስህን አዘጋጅ ዱንያ ቀልድ አታውቅም ዱንያ የቱን ያህል እድሜ ቢኖራትም ፈራሽ ናት ወላሂ
የገነባት ጌታ አላህ ሱብሃነሁ ወተዓላ አንድ ቀን ያፈርሳታል። እሷም እንደ ሰው ልጆች ሁሉ የተወሰነላት እድሜ አላት። ስለዚህ በሐሩር ቀን አንድ የዛፍ ጥላ ስር ያረፈ መንገደኛ የፀሐይዋን መቀዝቀዝ ጠብቆ ጥላውን ትቶ እንደሚሄደው ሁሉ እኛም ትተናት እንሄዳለን። እንደመጣን ሁሉ እንሄዳለን። በዚህች ምድር ላይ አንቀርም። አላፊዎች ነን፣ ቋሚ አይደለንም። አልፎ ሀያጅ የሆነ ሰው ደግሞ ስለ እሷ እምበዛም መጨነቅ አይገባውም። የሚጨነቅ ካለ በእርግጥም ሞኝ ሰው ነው። ይህ ነው የዱንያ ምንነት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዱንያ አላህ ስብሓነ ወተዓላ ዘንድ ምንም ዋጋ እንደሌላት ነግረውናል። የትንኝ ክንፍ ያህል ዋጋ እንኳን የላትም ብለዋል። ትመዘን ቢባል ምንም አትመዝንም ማለት ነው። ግና ዋጋ የላትም ሲባል ለምድራዊ ሕይወታችሁ አትስሩ ማለት እንዳልሆነ መታወቅ አለበት። የዋጋዋን ያህል ብቻ ነው ለእሷ መስጠት ያለብን። አላህ በእሷ ላይ ኑረን እሱን አምልከን ፈተናዎችን አልፈን ወደ መጨረሻውና ዘለዓለማዊው ዓለም እንድንሻገር ነው የፈጠረን። እስቲ ምን አሳስበን? ዱንያ እንዲህ ናት እንግዲህ። በእሷ ላይ በምናሳልፈው አጭር ዕድሜ ነገራችንና መንገዳችን ሁሉ ቀድሞውኑ ተከትቧል። ገና ስንፈጠር ሥራችን፣ ሲሳያችን፣ የምድር ላይ ዕድሜያችንና የመሞቻ ቀናችን የጀነት እንሁን የእሳት ሁሉ ተጽፏል። ያ አላህ የጀነት ሰዎች አድርገን። ስለዚህ እየኖርን ያለነው ቀድሞውኑ በተሰመረልን መንገድ ነው ማለት ነው። ያ ሲባል ግና ራሳችንን ልቅና ባለቤት አልባ አድርገን በዋዛ ፈዛዛ እንደ ዘፈቀድ እንኑር ማለታችን አይደለም። በተቻለን መጠን ሁሉ በጎ ነገር ፍለጋና መልካም ሥራ ላይ ማተኮር ይኖርብናል። እድላችንና ዕጣ ፈንታችን ሁሉ በአላህ ስብሓነሁ ወተዓላ እጅ ነው። ሰዎች በእኛ ላይ ማድረግ የሚችሉት ትልቁ ነገር አላህ የጻፈልንን ወይም የጻፈብንን ነገር መፈጸም ብቻ ነው። ከዚያ ውጭ ምንም ጉልበትም ኃይልም ሆነ ብቃት የላቸው። አይጎዱንም፣ አይጠቅሙንም። የነካንና የሚነካን ሁሉ ሊነካን የሚችለው አላህ ስብሓነሁ ወተዓላ እንዲነካን የፈቀደው ነገር ብቻ ነው። ለዚህም ነው ጠቃሚም ሆነ ጎጂ፣ ሰጪም ሆነ ነሺ የፈጠረን አምላክ አላህ ስብሓነሁ ወተዓላ ብቻ ነው የምንለው። ለዚህም ነው መስራት እንጂ መጨነቅ አይገባንም የምንለው። እስቲ ምን አስጨነቀን? የሚያሳስበን የሲሳያችን ጉዳይ ከሆነ እሱም ከሁሉም ነገር ቀድሞ ተጽፏል። ሊነጥቀን ሊያግደንና ሊከለክለን ቢሞክር ማንም አይችለው። ለየግላችን በጀታችን ተመድቦልናል። እሰርቃለው፣ እቆርጣለው፣ እነፍጋለው ቢል ማንም አይችለው። የተጻፈልን ሲሳይ ከኛ ጋር አለና ስላልፈለግን ገፍተን አንመልሰውም። ባንፈልገውም እሱ ራሱ ይፈልገናል። ሪዝቃችን እንደ ሞት ቀናችን ሁሉ የቤታችንን በር ያንኳኳል። ብንሸሸውም አሳዶ ይደርስብናል። ስለተስገበገብን ጎትተን አናመጣውም። እንሸከም ብንል ተሸክመነው አንዞርም። የፈጠረን አላህ ስብሓነሁ ወተዓላ ሊለግሰን ቃል ገብቷል። የሚያስፈልገንን ሁሉ ሊያሟላልን እና ከርሳችንን ሊሞላ ፈቅዷል። የትም ብንሄድ ሪዝቃችን ራሱ ይከተለናል። ሞት እንደሚፈልገን ሁሉ እኛን ፍለጋ ያለንበት ድረስ ይመጣል። ስለዚህ ለምን ሐሳብ እናበዛለን? ምን አሳስበን? የሚያሳድደን ጠላት ይኖርብን ይሆን? ዕድሜያችን በአላህ ስብሓነሁ ወተዓላ እጅ ነው። የወደደን
ያንዲትም ቀን እድሜ አይጨምርልን። የጠላን ቅንጣት ታክል አይቀንስብን። እድሜ ቀድሞ የተወሰነና የተቆረጠ ነገር ነው። ያለ ቀናችን የምንሞት አይደለንም። ከሞት ቀናችን አንቀድምም፣ አንዘገይም። በሽታ ሰዎችም ሆኑ ሌሎች አደጋዎች ምክንያት ናቸው እንጂ በሕይወታችን ወሳኞች አይደሉም። ቀናችን ሳይደርስ አይገሉንም። ስለዚህ ምንም ሊያስፈራን አይገባም። በልጅነት በእናታችን ማኅፀን ውስጥ የጠበቀን አላህ ስብሓን ወተዓላ ሁሌም ይጠብቀናል። ጠላት ከሆነ ሁሉም አለው። ሰው ሆኖ የሚጠላው የሌለው ሰው የለም። መላእክትን ሳይቀር ሸይጣኖች ይጠሏቸዋል። ምርጦቹ የአላህ ነቢያትም ደጋጎቹ የአላህ ስብሓንሁ ወተዓላ ባሮችም ጠላት ነበራቸው። ፊርዓውን የነቢይ ሙሳ ዋና ጠላት ነበር። ነቢይ ዒሳ ለግድያ ተፈልገዋል። ቁረይሾች ነቢያችንን ዓለይሂ ሰላቱ ወሰላም ሲያሳድዱ ነው የኖሩት። እስቲ ምን ያሳስበናል? የምድር ላይ ፈተና ለማንም አልቀረም። ለአላህ ቅርብ የሆኑ ባሮቹ ጭምር ተፈትነዋል። አባታችን አደም በሸይጣን ተፈትነዋል። ነቢዩ አዩብ በበሽታ ተፈትነዋል። ነቢዩ ዘከርያ በልጅ እጦት ተፈትነዋል። ነቢዩ ያዕቁብ በልጆቻቸው ጥመትና በጠፋ ልጃቸው በነቢዩ ዩስፍ ናፍቆት ተፈትነዋል። ነቢዩ ኑህ በሕዝባቸው ተቀባይነት አጥተው ለበርካታ ዓመታት ጮኸዋል። ነቢዩ ሙሳ በፊርዓውን ጦር ተሳደዋል። ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ቁረይሾች ተከታትለው ሊያጠፏቸው ሞክረዋል። የቲም ሆነው ከማደግ ጀምሮ እስከ ልጆቻቸው ሞት ሁሉን ፈተና ቀምሷል። ምን ያሳስበናል? ባልሰራነው ሥራ ስማችን ጠፍቶ ባልዋልንበት ውሎ ክብራችንም ተነክቶ ከሆነ ከእኛ የሚበልጡ በርካታ ደጋጊ አላህ ባሮች ኑሮበታል፣ አልፈውበታል። ሰዎች የፈጠራቸውን አምላክ አላህ ስብሓንሁ ወተዓላ ጭምር ሳይፈሩና ሳያፍሩ ወንጅለውታል። ሚስት አለው፣ ልጅ አለው፣ ወልዷል፣ ተወልዷል፣ ንፉግ ነው፣ እጁ አይፈታም ብለው በሌለው ባህሪ አነውረውታል። ወልዕያዙ ቢላህ። ያውም እያበላቸው እያጠጣቸው ነው እንዲህ የሚያደርጉት። በንጹሕ ከባቢ ያደገችዋን ንጽሕት መርየምን ንጽሕናዋን እያወቁ ያለ ጋብቻ ዲቃላ ወለድሽ ብለው ስሟን አጥፍተዋል። መናፍቃን የነቢያችንን ዓለይሂ ሰላቱ ወሰላም ባለቤት እናታችንን እመት ዓኢሻን ረዲየላሁ ዐንሃ በዝሙት አነውረው የእሷንም የተከበሩ ባለቤታቸውንም ክብር ነክተዋል። ነቢያችንን ዓለይሂ ሰላቱ ወሰላም ነቢይነታቸውን እያወቁ እብድ፣ ድግምተኛ ብለዋቸዋል። ብንነውር ብንታማ ከእኛ የበለጡ ጻድቃን ሁሉ ተነውረዋል፣ ታምተዋልና ምን ያሳስበናል? ዋናውና ከኛ የሚፈለገው ቁም ነገር እውነተኛ መሆንና በዓላማ መጽናት ነው። ሰዎች በሌለን ስምና ግብር ይከሱናል። እውነተኞች ከሆንን በነውረኞች ትችት መደንገጥም ሆነ ወደ ኋላ መመለስ የለብንም። እስቲ ምን ያሳስበናል? በሽታ ከሆነ እሱም የሕይወታችን አንዱ አካል ነው። አላህ ስብሓነሁ ወተዓላ ነው የፈጠረው፣ ለፈተና ነው የፈጠረው። አላህ ስብሓነሁ ወተዓላ በሽታን እንደ ፈጠረው ሁሉ ጤናንም ፈጥሯል እኮ። መታመም እንዳለ ሁሉ መዳንም ይኖራል። ለሁሉም አይነት በሽታ አላህ ስብሓነሁ ወተዓላ መድኃኒቱን አስቀምጧል። በሽታ ከበሽታነቱ ባለፈ ፋይዳም እንዳለው ማወቅ እኮ ይኖርብናል። ወንጀላችን ለማርገፍ ሰበብ ነው። ወደ አላህ ስብሓንሁ ወተዓላ ፊታችንን እንድንመልስም ምክንያት ነው።
እኛስ ማን ስለሆነን ነው የማንታመመው? ነብያችንም አለይሂ ሰላቱ ወሰላም ሆነ ሌሎች ነብያት ሁሉ ታመዋል። ነብዩ አዩብ አለይሂ ሰላም ከ18 ዓመት በላይ እንደታመሙ ነው የሚነገረው። ብቻ አላህ ሱብሓነሁ ወተዓላ ከልባችን መታመምና መቆሸሽ ይጠብቀን፣ ንጹህ ቀልብም ይስጠን። አካላዊ በሽታ ቀላል ነው፣ ኢንሻአላህ የሚድን ነው። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.